የተወደዳችሁ አድማጮቻችን ሰላም ለእናንተ ይሁን ይህ በኤችቢኤስ ስቱዲዮ እየተዘጋጀ የሚቀርብላችሁ ሃመር ስፒሪቹዋል የተሰኘው መርሃ ግብራችን ነው ቻናላችንን ምርጫችሁ ስላደረጋችሁ እጅግ እናመሰግናለን በዛሬው ዝግጅታችን የክብር መንገድ የሚል ጽሑፍ እፎይታ ከሚል መጽሐፍ ያሰናዳንላችሁን ይዘንላችሁ ቀርበናል መልካም ቆይታ يكبر منجد جيتام يجنكتن انجرانا يمكرانوها بيستهم استماري انجدي كأنت اي سوورن اي نوچه جن استماري هنيالو ودك انيم ودك رام فكك بتل جوروچه بوهالا منجدو يجنا بأسوام هيد يميلون كال اسامالو اسايا السلاسة ككوتر هيا اسكايان سامونون ሩስ ሜታል ነበረኝ ልቤ በሐዘን ተሞልቷ ደስታ ከኔ ከራቀ ሰንብቷል ተስፋ መቁረጥ በዙሪያዬ ያንጃብባል ከስደት ከተመለስኩ ብዙ ወራት ባስቆጠረም ስመጣ የነበረኝ ቁርጠኝነትና እርግጠኝነት ተሸርሽሮ ትክክለኛ ውሳኔ ስለመወሰኔ ጥርጥር ገብቶኛል የኔ ምኞትና የማልፍበት መንገድ ለየቀል ሆነው በቁሜ እየፈረስኩ ወደ ሞት አሸዋ እየወረድኩ እንዳለው ይስማኛል እሱም በዬ ሁሉን ጥዬ የተከተ ቁጥ ጌታ ተቶኝ ፈቀቅ ያለ በሚመስል ስሜት ተወጥራለሁ የልደታ መካነ ኢየሱስን የአርብ ምሽት አምልኮ ለመካፈል እግሮቼ በደመ ነፍስ በአምስተኛ ፖሊስ ጣቢያ በሚያቋርጠው መንገድ አዘገሙ ስደርስ አዳራሿ ጢም ብላ ሞልታ ጠጠር መጣ ቦታ የለም የቤተ ክርስቲያኒቱ የመዘምራን ቡድን ጣመ ዜማ ያፈሳሉ አማራጭ ስላልነበረኝ መድረኩ ጥግ ከእኔ ቢጤዎች ጋራ ቁጥጣልኩና አይኖቼን ጨፍኜ ዝማሬውን ማድመት ቀጠልኩኝ ዘማሪያኑ በመናልፍበት መንገድ ጌታን ስለመታመን ያቀነቀናሉ ሳላቀው ተመስጦ ስገባው በራይ አንዲት እናት ልጇን ለማስዋብና ደስ ለማሰኘት አስባ የጆሮ ወርቅ ገስታ ስትመጣ አያለው ሆኖም ልጅቷ ጆሮዋ ስላልተበሳ የገዛችላትን ወርቅ ልታደርግላት ትቸገራለች ስለዚህ ከሰል አከታጥላ ወስፌ አግላ ልጅቱን በእጅኖቿ ስር አስከብታ በእጆቿ ቆልፋ ዛ ጆሮዋን ስትበሳት አያለው ልጅቷ ህመሙ ጸንቶባት እሪ ትላለች በልቧም በእናቷ ጭካኔ ትመረራለች ድንገት ባንኝ የነቀው አሁንም ልደታ መካነ ኢየሱስ መድረክ ጫፍ ላይ ቁጥጥ ብያለሁ ዘማሪያኑም ጣመ ዜማን ያፈሳሉ ያየሁት ራእይ ትርጉም ሲገባኝ የመንፈስ ደስታ በልቤ ፈሰሰ የውስጥ ህመም የተሰማኝ ጌታ ስለተወኝ ሳይሆን በጸጋው ሊያስውበኝ ባህሬን እየሰራ እንደሆነ ስለገባኝ ስራውን እስክጨርስ መታገስ እንዳለብኝ ተገነዘብ ለስጋዬ ህመም ለመንፈሴ ግን ህይወት የሆነው ይህ መንገድ በፍጻሜው ለስሙ ክብር ለብዙዎች ጥቅም ለእኔም ዘላቂ ደስታ እንደሚያጎናጽፈኝ ገባኝና ተስማማው እግዚአብሔር ለክብር እንጂ ለመከራ አልጠራንም ነገር ግን ወደ ክብር የሚወስደው መንገድ መከራ አለበት ክብር የዘላለም መኖሪያችን ነው መከራ ግን ጊዜያዊ መንገዳችን ነው ጌታ ስጋዊውን አዳማዊውን አሮጌውንና የኃጢአትን ዝንባሌ ያለውን ተፈጥሯችንን አስወግዶ እውነተኛ መንፈሳዊ ህይወት ሊያጎናጽፈን ሲል የሚወስደን መንገድ ለስጋችን ቢያምም ለመንፈሳችን ግን ህይወት ነው ከላይ በነቢዩ በኢሳይያስ ትንቢት እንዳነበብነው እግዚአብሔር እልህኛዋንና አመፀኛዋን እስራኤልን የጭንቀትን እንጀራ አብልቶ የመከራን ውሃ አጠጥቶ ወደ ራሱ ከመለሰ በኋላ የአይኖቿን ሞራ ገፎ አስተማሪዋን የምታይ የደፈናትን ኩክ አውጥቶ ድምፁን የምትሰማ እንዳደረጋት እናያለን ለእኛም እንዲሁ ይሆንልን የተወደዳችሁ የኤችቢኤስ ቤተሰቦች ዝግጅታችንን እንደምን አያችሁት እንደወደዳችሁት ተስፋ እናደርጋለን በዝግጅታችን ላይ ያላችሁን አስተያየትና ጥያቄ በኮሜንት ሳጥኑ ውስጥ አስቀምጡልን በተመሳሳይ ዝግጅት እስከምንገናኝ ሰላም ለሁላችን ይሁን አሜን